ጤና ስጥልን እንደምናምስታችኋል የተከበራችሁ ተመልካቾቻችን ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ማክሰኞ ሚያዚ 1 2016 ዓ ምት አውደ ዜና ተጀምሯል በምሽቱ ዜና ውጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን የቢዝነስና መጣኒያ ዘገባዎች ሰዓቱን ጠብቀው ወደ እናንተ ይደርሳሉ አውደ ዜናውን እየመራሁ እኔ ካሲኝ ድጋ አድርጋለሁ አብራችሁን ቆዩ በመጀመሪያው ክፍለ ጊዜ መረጃ ጥንቅራችን ከጅቡቲ ወደ የመን ስትጓዝ በነበረች ጅልባ ባጋጠመ የመስጠም አደጋ የ38 ኢትዮጵያውያን ስደተኞች ህይወት ማለፉን ሃይማኖትን ሽፋን አድርገው የተከሰቱ ግጭቶችን በመፍታት ረገድ አመርቂ ውጤት መመዝገቡን የኢትዮጵያ ሃይማኖት ተቋማት ጉባኤ ማስታወቁንና በአዲስ አበባ የኢድ ሶላት ተጀምሮ እስከሚጠናቀቅ የተወሰኑ መንገዶች ለተሽከርካሪ ዝግ እንደሚሆኑ ፖሊስ ማስታወቁን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳቸዋለን አብራችሁን ቆዩ በቅድሚያም ከጅቡቲ ወደ የመን ስትጓዝ በነበረች ጀልባ ላይ ባጋጠመ የመስጠም አደጋ የ38 ኢትዮጵያውያን ስደተኞች ህይወት አለፈም በጅቡቲ ሰሜን ምስራቅ ጎዶሪያ በሚባል የባህር ዳርቻ አቅራቢያ 60 ኢትዮጵያውያን ፍልሰተኞችን አሳፍራ ወደ የመን ስትጓዝ የነበረች ጀልባ ላይ በደረሰ የመገልበጥ አደጋ 38 ፍልሰተኞች ህይወታቸውን ማጣታቸውን በጅቡቲ የኢትዮጵያ ኤምባሲ አስታውቋል ከሞት የተረፉ 22 ሰዎች በጅቡቲ እርዳታ እየተደረገላቸው እንደሚገኝም ነው የተገለጸው በጅቡቲ የፌዴሬ ሚስዮን አደጋው ከደረሰ በኋላ ወደ ስፍራው በመጓዝ የአደጋውን መንስኤ በማጣራት ላይ እንደሚገኝም ነው የገለጸው ሚስዮኑ በዚህ አሳዛኝ ክስተት የተሰማውን ጥልቅ ሀዘን ገልጾ ከጅቡቲ ወደ መካከለኛው መስራቅ ሀገራት የሚደረገው ህገ ወጥ ጉዞ እጅግ አደገኛ ከመሆኑ በላይ በየጊዜው የዜጎችን ህይወት እያሳጠ እንደሚገኝም አስገንዝቧል ባለፉት አምስት ዓመታት በጀልባ መስመጥ አደጋ ብቻ የ ዘጠኝ ዜጎቻችን ህይወት እንዳለፈ ይጠቁማል በየጊዜው የሚደረሰው አደጋ እንዳለ ቢሆንም የፈርሰተኞቹ ቁጥር ግን አሁንም እየጨመረ እንደሆነ ይገለጻል ዜጎች በህገወጥ ደላሎች የሐሰት ስብከት በመታለል ውድ ህይወታቸውን አደጋ ላይ ጥለው በዚህ አደገኛ የጉዞ መስመር ከመንቀሳቀስ እንዲቆጠቡ ያሳሰበም ሲሆኑ የፍትህ አካላትም ከገጠራማ የሀገሪቱ አካባቢዎች ዜጎችን በመመለስ ድደት በሚዳርጉ ህገወጥ የሰዎች አዛዋሪዎች ላይ ተገቢውን እርምጃ እንዲወስዱ ጥርዲውን አስተላልፈዋል ሃይማኖትን ሽፋን አድርገው የተከሰቱ ግጭቶችን በመፍታት ረገድ አመርቂ ውጤት መመዝገቡን የኢትዮጵያ ሃይማኖት ተቋማት ጉባኤ አስታወቀም በተለያዩ የሀገሪቱ ክፍሎች ሃይማኖትን ሽፋን አድርገው የተከሰቱ ግጭቶች በመፍታት ረገድ አመርቂ ውጤት መመዝገቡን የኢትዮጵያ ሃይማኖት ተቋማት ጉባኤ አስታውቋል የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀት ጉሃን ቀሲታ ጋር ታደለ ጉባኤው በህዝቦች መካከል ጤናማ ያልሆኑ ግንኙነቶችና አለመቻቻት ሲኖርም በመካከላቸው ያለውን ችግር ለመፍታት የማወያየት ሰላምን የመገንባትና ህዝቦቹ ወደ ነበሩበት የአንድነት ሴት እንዲመለሱ ጥረት እያደረገ መሆኑን ተናግረዋል በስልጤ ዞን በሻሸመኒ በምዕራብ አርሲ በጎንደር በጅማና በደቡብ ምዕራብ ኢትዮጵያ ጉራ አካባቢ የተለያዩ ስራዎች በመስራታቸውን የተናገሩት ሊቀት ጉሃን ቀሲስታጋይ በዚህም በተለያዩ የሀገሪቱ ክፍሎች የሃይማኖትን ሽፋን አድርገው የተከሰቱ ግጭቶች በመፍታት ረገድ አመርቂ ውጤቱን ተመዝግቧል ብለዋል በእነዚህ አካባቢዎች የሰላም ግንባታ ሴቶችን ላይ ማስተማርና የማስተዋወቅ እንዲሁም ስልጠናዎችን በመስጠት በሀገሪቱ ዘላቂ ሰላም ለማምጣት የሰላም ግንባታ ሴቶችን የማስተማርና የማስተዋወቅ ስራ መሰራቱን ቀሲታ ጋ የታደለ ጨምረው ገልጸዋል ጉባኤው በእምነት ተቋማቱ መካከል ያለውን የአብሮነት ሴት በተለይም ሃይማኖታዊ መሰረት የሆኑትን የመተባበር የመከባበርና ተቀራርቦ አብሮ የመስራት ባህል እንዲዳብርና እንዲጎለበት የማድረግ ስራን ይሰራል ያሉት ቀሲታ ጋይ አንድነት መተባበር መከባበር አብሮ መስራትና መሰል ተግባራት የህዝቡ የሰላም ግንባታ ሴቶች መሆናቸውን ጨምረው ጠቅሰዋል የኢትዮጵያ ሃይማኖት ተቋማት ጉባኤ በሀገሪቱ ዘላቂ ሰላም ለማምጣት የሰላም ግንባታ ሴቶችን የማስተማርና የማስታወቅ ስራ ሲሰራ መቆየቱን የተናገሩት ቀሴታ ጋይ ይህም አጠናክሮ እንደሚቀጥል መናገራቸውን በመጥቀስ ኢትዮጵያን ፕረስ ድርጅት ዘግበዋል በአዲስ አበባ የኤድስ ተጀምሮ እስከሚጠናቀቅ ድረስ የተወሰኑ መንገዶች ለተሽከርካሪ ዝግ እንደሚሆኑ ፖሊስ አስታወቀም ሚያዝያ ሁለት ቀን 2016 ዓ ም የሚከበረውን 1445ኛው የኤድ አልፈጥር በዓልን ምክንያት በማድረግ በአዲስ አበባ የሚከናወነው የኤድስ ወላ ተጀምሮ እስከሚጠናቀቅ የተወሰኑ መንገዶች ለተሽከርካሪ ዝግ እንደሚሆኑ የአዲስ አበባ ፖሊስ አስታውቋል በዚህም መሰረት ከተለያዩ የከተማው አካባቢዎች ወደ መስቀል አደባባይ ና ወደ ስቴዲየም የሚወስዱ መንገዶች ለተሽከርካሪ ዝግ መሆናቸው ተገልጿል በመሆኑም የትራፊክ መጨናነቅ እንዳይፈጠር አሽከርካሪዎች መንገዶች ዝግ መሆናቸውን ተገንዝበው ሌሎች አማራጮችን እንዲጠቅሙ የአዲስ አበባ ፖሊስ አሳስበዋል ከሌሊቱ አስር ሰዓት ጀምሮ ዝግጅቱ እስከሚጠናቀቅ ድረስ ዝግ በመሆኑ ህብረተሰቡም ከፖሊስ የተሰጠው መረጃ ተገንዘቦ የትራፊክ ፖሊስ አባላት በሚጠቁሙት አማራጭ መንገዶችን እንዲጠቀምና ለትራፊክ ፖሊስ አባላት ትእዛዝ አስፈላጊውን ቅና ትብብር እንዲያደርግ የአዲስ አበባ ፖሊስ ጥሪውን አስተላልፏል በተመሳሳይ የጋራ ግብረ ኃይሉ ህዝበ ሙስሊሙ በአሉን የለምን ምጽታ ችግር በሰላም እንዲያከብር በሁሉም ምክልሎችና በሁለቱ ከተማ አስተዳደሮች ከወዲሁ ዝግጅቱን አጥናቆ ወደ ተግባር በመግባት ተልእኮውን በተገቢው ሁኔታ እየተወጣ እንደሚገኝም ጨምሮ ገልጿል ህብረተሰቡም የአካባቢውን ሰላምና ደህንነት የሚያደፍርሱ አጠራጣሪ ነገሮችን ሲመለከት ለጸጥታ አካላት ጥቀማ በመስጠትና አስፈላጊውን ትብብር በማድረግ ከግብር ኃይሉ ጎን ሆኖ የበኩሉን ድርሻ እንዲወጣም ግብር ኃይሉ ጥሪ ያቅርቧል ይህ ዳልፈጥር በአለም ምክንያት በማድረግም ከንጋቱ 12 ሰዓት ላይ ዘጠ ጊዜ መድፍ እንደሚተኮስ የኢትዮጵያ መከላከያ ሚኒስትር አስታውቋል የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የወደ ዜና የመረጃ ሰዓታችን አሁንም እንዳይቀጠለ ነው ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ የጋምቤላ ክልል ኃላፊነታቸውን በአግባቡ አልተወጡም ያላቸውን ከፍተኛ አመራሮች ከኃላፊነት ማንሳቱን ማስታወቁን ቱርክ 54 አይነት ምርቶች ወደ እስራኤል እንዳይላኩ ማገዷንና እስራኤል ያቀረበችውን የተኩስ አቁም ምክር ሀሳብ ሐማስ ውድቅ ማድረጉን የተመላከቱ መረጃዎችን ጨምሮ ሌሎች መረጃዎችን እያሱ በለጠ እንደሚከተለው ያቀርብልናል ተከታትለን መለስ በድጋሚ አብሮችን ቆዩ የጋምቤላ ክልል ኃላፊነታቸውን በአግባቡ ተወጡም ያላቸውን ከፍተኛ አመራሮች ከኃላፊነት ማንሳቱን አስታወቀ በጋምቤላ ክልል ሰሞኑ ተከስቶ በነበረ የጸጥታ ችግር በመንግስትም ሆነ በፓርቲ የተሰጣቸውን ተልኮ በአግባቡ ተወጡም ያላቸውን አራት ከፍተኛ አመራሮችን ከኃላፊነት ማንሳቱን አስታውቋል ከኃላፊነታቸው የተነሱ ሶስቱ የክልል አመራሮች ሲሆኑ አንዱ የዞን አመራር መሆኑ የጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽፈት ቤት ትላንትና መጋቢ ሰላሳ ባወጣው መግለጫ አመላክቷል የክልሉ መንግስት ባወጣው መግለጫ ከኃላፊነታቸው የተነሱ ሶስቱ የክልል አመራሮች የክልሉ ሰላምና ጸጥታ አስተዳደር ቢሮ ሀላፊ አቶ ቾንኩን የክልሉ ገጠር መንገዶች ባለስልጣን ዋና ዳይሬክተር አቶ ቤተው ዳክ ሲሆኑ ሌላኛው ተሰናባች የኒዌር ብሔረሰብ ዞን ብልጽግና ፓርቲ ጽፈት ቤት ኃላፊ አቶ ቡኝኔል ናቸው የክልሉ መንግስትና ፓርቲ የሰጣቸውን ሀላፊነት መውጣት ባልቻሉ አመራሮች ላይ እየተወሰደ ያለው እርምጃ ተጠናክሮ እንደሚቀጥልም የክልሉ መንግስት ባወጣው መግለጫ አመላክቷል የሙቀት መጨመር በኢትዮጵያ ተማሪዎች ውጤት ላይ ተጽዕኖ እንዳለው የአለም ባንክ ጥናት አመላከተ የዓለም ባንክ ባየ ንብረት ለውጥ የተነሳ በተለይ ደግሞ በፈተና ወቅት ለከፍተኛ ሙቀት ተጋላጭ የሆኑ ተማሪዎች ከሌሎች በተለየ የዝቅተኛ ውጤት ማስመዝገባቸውን በጥናት ማረጋገጡን አስታውቋል አለም ባንክ ለዚህ ጥናቱ ከአውሮውያን 203 እስከ 2019 ድረስ የሁለተኛ ደረጃ መልቀቂያ ፈተና የወሰዱ 247 ሚሊዮን ተማሪዎች ውጤትን ለዚህ ጥናት ግባትነት መጠቀሙን ገልጿል በዚህ ጥናትም ከፍተኛ የሙቀት መጠን የ12ተኛ ክፍል መልቀቂያ ፈተና ውጤት ላይ አሉታዊ ተጽዕኖ እንዳለው መረዳታቸውን ቢቢሲ ያነጋገራቸው የምርምር ቡድኑ አባል ተናግረዋል ተማሪዎችም ውጤታቸው ላይ አሉታዊ ተጽዕኖ የታየው ፈተና በወሰዱበት ወቅት በነበረ የሙቀት መጠን የተነሳ ብቻ ሳይሆን በትምህርት ዓመቱ በሙሉ በነበረው ሙቀት የተነሳ ጭምር መሆኑ ተመላክቷል በሙቀት መጨመር ምክንያት ከፍተኛ ውጤት መቀነስ የተመዘገበባቸው ደጋማ የሆኑ አካባቢዎች መሆናቸውንም ጠቁሟል በሙቀት መጨመር ምክንያት ውጤታቸው ከቀነሱ ተማሪዎች መካከል ደግሞ ወንዶች የበለጠ ተጋላጮን መገኘታቸውንና ሴቶች የበለጠ ሙቀት መጨመርን ተቋቁሞ መገኘታቸውን የጥናት ቡድኑ መናገሩን በመግለጽ ዘገባው አመላክተዋል ሐማስ እስራኤል ያቀረበችውን የተኩስ አቁም ምክር ሐሳብ ውድቅ አደረገ የሐማስ ታጣቂ ቡድን በዛሬ ሁለት እንዳስታወቀው በአድራዳሪዎቹ ግብጽና ኳታር በኩል የቀረበው የእስራኤል የተኩስ አቁም የውሳኔ ሐሳብ የትኛውን የፍልስጤም ታጣቂ ፍላጎት እንደሚያሟላ ገልጿል ይሁን እንጂ ቡድኑ ባወጣው መግለጫ ለመቀበል አስቸጋሪ ነው ያለውን ምክር ሐሳብ አጥንቶ ለአድራዳሪዎቹ መልስ እንደሚሰጥ ገልጿል አንድ የሐማስ ባለስልጣን በካይሮ ንግግር ላይ እስራኤል ያቀረበችውን የተኩስ አቁም ምክር ሐሳብ ውድቅ ማድረጉ በትላንትና ሁለት ለሮይተርስ ተናግሯል እስራኤልና ሐማስ ባለፈው እሁድ ወደ ግብጽ የተደረ አደራዳሪ ቡድን ልከው ነበር በካይሮ በተካሄደው ድርድር ከግብፅና ከኳታራ ድራዳሪዎች በተጨማሪ የአሜሪካ የስለላ ድርጅት ሲአ ዳይሬክተር ዊሊያም በርንስ መገኘታቸው ተገልጿል በዚህ ንግግር ላይ የበርንስ መገኘት አሜሪካ ተኩስ አቁም እንዲደረግ ታጋቶች እንዲለቀቁና እርዳታ ወደ ጋዛ እንዲገባ ለማድረግ ጫና እየጨመረች መሆኑን ያሳያል ተብሏል ነገር ግን እስራኤል የአቋም ለውጥ አለማሳየቷንና ምንም አዲስ ነገር አለመኖሩ የገለጸው ሐማስ ድርድሩ መሻሻል አላሳየም ብሏል ሐማስ እስራኤል ወረራዋ እንድታቆም ጋዛን ለቃ እንድትውጣና ተፈናቃዮች ወደ ቀያቸው እንዲመለሱ ይፈልጋል እስራኤል በአንጻሩ የጋዛን የደህንነት ቁጥጥር በእስሩ አሁኑ እንዲቀጥል ትፈልጋለች ሚኒስትር ከ54 አይነት ምርቶች ወደ እስራኤል እንዳይላኩ አገደች የሀገሪቱ ንግድ ሚኒስቴር ብረት ምነበረድ ሲሚንቶ አልሙኒየም ማዳበሪያ የአውሮፕላን ዕዳጅን ጨምሮ በርካታ ምርቶች ወደ እስራኤል እንዳይላኩ መወሰኑን ገልጿል ክልከላው እስራኤል በጋዛ ለዓለም አቀፍ ህግ ተገዢውን ተኩስ እንድታቆም ና ሰብዊ ድጋፎች አለምንም ተጽዕኖ እንዲገቡ እስከ ትፈቅድ ድረስ ይቆያል ነው የተባለው እስራኤል በጋዛ ጦርነት ከጀመረ ቻንስቶ ኔታናው በቃላት ሲወርፉ የቆዩት ሬሲብ ጣይብ ኤርዶጋን እስራኤል በዘር ጭፍጭፋ የቀረበባትን ክስ እንደሚደግፉ መግለጻቸው ይታወሳል ኤርዶጋን የጋዛውን ጦርነት ደጋ ደጋግሞ እንደመቃወማቸው ከእስራኤል ጋር የንግድ ግንኙነታቸውን ሲያቋርጡ መዝለቃቸው በቱርካውያን ዘንድ ቀሬታ ሲያስነሳ መቆየት የሚታወስ ነው የዛሬው ውሳኔም ቱርክ በጋዛ ከአውሮፕላን ላይ የሰብዊ ድጋፍ ለመሮር ያቀረበችው ጥያቄ በእስራኤል ውድቅ መደረጉን ተከትሎ የተላለፈ መሆኑን የተገለጸው የእስራኤል የውጭ ጉዳይ ሚኒስቴር በበኩሉ የቱርክ ውሳኔን ተቃውሟል የጋዛው ጦርነት እንደተጀመረ ከእስራኤል አምባሳደሯን ያስወጣችው ቱርክ ለእስራኤል ለወታደራዊ ግልጋሎት የሚሉ እቃዎችን መላክ ማቆሟን ማሳወቁ ይዘነጋም ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጥሉ ናቸው ውድ ተመልካቾቻችን አሁን ደግሞ የቢዝነስና ና መጣን ያበት ጉዳዮች የሚቀርቡበሳለ ደርሰናል መረጃዎቹን አናፍሳ ይዛለች ተከታትለን መለስ በድጋሚ አብራችን ቆዩ ሰላም ጤና ይስጥልኝ እንደምን የተወደዳችሁ ተመልካቾቻችን ከቢዝነስ ዘገባዎቹ ጋር ሀናፍሳ ነኝ አብራችን ቆዩ በኢትዮጵያ ኤሌክትሪክ ኃይል ያልተቀናጀ አሰራር አንድ ነጥብ ቢሊየን ብር በላይ ገቢ ማጣቱ ተገለጸ የኢትዮጵያ ኤሌክትሪክ ኃይል ከባለድርሻ አካላት ጋር በዋናነትም ከኢትዮጵያ ኤሌክትሪክ አገልግሎት ጋር በቅንጀት ባለመስራቱ ከ12 ቢሊዮን ብር በላይ ገቢ ማጣቱን የህዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደር ና ቁጥጥር ጉዳዮች ቋሚ ኮሚቴ አስታውቋል የህዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደር ና ቁጥጥር ጉዳዮች ቋሚ ኮሚቴ የ2014 ና የ2015 በጀት ዓመት የኢትዮጵያ ኤሌክትሪክ ኃይል ማስተላለፊያ መስመሮች ና ማከፋፊያ ጣቢያዎች ፕሮጀክት አፈጻጸም የክዋኔ ኦዲት ሪፖርትን በትላንትና ሁለት ገምግሟል ኃይል ሲቋረጥ በድርጅቱና ሌላው በኢትዮጵያ ኤሌክትሪክ አገልግሎት መካከል ሀላፊነት ወስዶ ችግሮችን በጋራ ለመቅረፍ በቅድ ላይ የተመሰረተ ስራ አልተሰራም ሲባል በዚህም ከአገልግሎቱ ጋር በቅንጅት ባለመስራቱና የኢትዮጵያ ኤሌክትሪክ ኃይል ለሀገር ውስጥና ለጎረቤት ኃይሎች ባለመሸጡ በአማካኝ 1 ቢሊዮን 271 ሚሊዮን 244977 ብር ገቢያ ለመገኘቱን በ2013 ዓመታዊ ሪፖርት መገለጹ በኦዲት ሪፖርቱ መመላከቱን በመግለጽ የኢትዮጵያ ፕሬስ ድርጅት ዘግቧል የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ በበኩላቸው ድርጅቱ ከኢትዮጵያ ኤሌክትሪክ አገልግሎት ጋር በተለያዩ ጊዜ ስጋት በመገናኘት የቅድም ሆነ የኦፕሬሽን ስራዎች በቅንጅት ተዋይቶ ይሰራል ሲሉ ነገር ግን ቋሚነት ያለው የተፈራ መሰነድ በሁለቱ ድርጅቶች መካከል እንደሌለ ገልጸዋል ይህም እንደ ክፍተት የሚወሰድ ይሆናል ማለታቸውን እንዲሁም ደግሞ ችግሩ በሁለቱ ተቋማት መገፋፋት የመጣ አለመሆኑንም ማስረዳታቸውን ዘገባው አክሏል ኢትዮጵያ የምስራቅ አፍሪካ ኢኮኖሚ ማህበረሰብን ልትቀላቀል መሆኑ ተገለጸ ኢትዮጵያ የምስራቅ አፍሪካ ኢኮኖሚ ማህበረሰብ ልትቀላቀል መሆኑን የኬንያ መንግስታዊ ቴሌቪዥን ዘግቧል ይህንን መረጃ ይፋ ያደረጉት የኬንያዋ የምስራቅ አፍሪካ ኢኮኖሚ ማህበረሰብና ቀጠናዊ ልማት ሚኒስትር ፔና ማሉን ዛ እንደሆኑ ዘገባው አመልክቷል ሚኒስትሯ በኢትዮጵያ መንግስትና በቀጠናው ማህበረሰብ መካከል የሚደረገውን ንግግር ወደ መጨረሻው ደረጃ እየደረሰ መሆኑን ገልጸዋል ተብሏል ኢትዮጵያ የቀጠናው ኢኮኖሚ ማህበረሰብ አባል ለመሆን ፍላጎቷን እንደገለጸች ከጥቂት ወራት በፊት ኬንያ ይፋ ማድረጉ አይዘነጋም የህብረቱ ዋና ጸሐፊ የሆኑት ፒኒና ማሉዛ በኢትዮጵያና በህብረቱ መንግስታት መካከል ሲካሄድ የነበረው ውይይት የመጨረሻ ደረጃ ላይ እንደሚገኝና ኢትዮጵያ በቅርቡ የህብረቱ አባል እንደምትሆን አስታውቀዋል ከኢትዮጵያ አባል ከመሆን ጋር ተያይዞ የምስራቅ አፍሪካ ኢኮኖሚ ማህበረሰብ አጋር ሀገራት የህብረቱ የገንዘብ ነክ መመሪያዎችን ባከበረ መልኩ በዚህ ዓመት መጨረሻ የጋራ መገበያ ገንዘብ ጠቃሚ የሆኑ ፖሊሲዎችን በጋራ ለመቅረጽ በመፈለግ ላይ እንደሚገኙም ሲናገሩ ይደመጣል ኢትዮጵያ የኢኮኖሚ ማህበረሰቡ አባል እንድትሆን ስምንቱ አባል ሀገራት ስምምነታቸውን ማሳወቅ ያለባቸው ሲሆን ይህም ሶማሊያ ወደ ህብረቱ ከገባች ከጥቂት ወራት በኋላ ኢትዮጵያ ዘጠነኛዋ የምስራቅ አፍሪካ የማህበረሰብ አባል ሀገር እንደምትሆን ይጠበቃል የምስራቅ አፍሪካ ማህበረሰብ ቀጠናዊ ድርጅት ስምንት ሀገራትን ብሩንዲ ዲሞክራቲክ ሪፐብሊክ ኮንጎ ኬንያ ሩዋንዳ ሶማሊያ ደቡብ ሱዳን ኡጋንዳ ና ታንዛኒያን በአባልነት የያዘ ሲሆን ዋና መቀመጫውን በታንዛኒያ አሩሻ ነው የ300 ሚሊዮን ህዝብ የመገበያያ መድረክ የሆነው ማህበሩ ኢትዮጵያ አባል በምትሆንበት ወቅትም የግብይት ሁኔታው ከ500 ሚሊዮን በላይ እንደሚያደርሰው ና የሀገራቱን አጠቃላይ ጥቅል ብሔራዊ ምርቱም 511 ቢሊዮን ዶላር ይሆናል ተብሏል ኢትዮጵያ ከዚህ ቀደም የምስራቅ አፍሪካ ማህበረሰብ አባል መሆን እንደምትፈልግ የገለጸ ሲሆን ጫፍ ላይ ስለመድረሷ ከመንግስት በኩል የተባለ ነገር የለም ለጤና ተቋማትና ለሆስፒታሎች የሚቀርቡ የዱቤ ሽያጭ ገንዘብ በወቅቱ ባለመመለሱ ተቋሙ ለችግር እየተዳረግኩነዋል በተያዘው በጀት ዓመት በስድስት ወራት ውስጥ ስ ቢሊየን ብር የሚያወጣ የህክምና ግባቶችን ለጤና ተቋማትና ለሆስፒታሎች ማቅረቡን የኢትዮጵያ መድኃኒት አቅራቢ አገልግሎት አስታውቋል በስድስት ወራት ውስጥ 6ድት ቢሊዮን ብር የሚሆነው የዱቤ መድኃኒት ሽያጭ መሆኑን የተናገሩት የአገልግሎቱ የኮሚኒኬሽን ዳይሬክተር አውል ሐሰን የ 2 ቢሊየን ብር ብቻ የእጅበጅ የህክምና ግባት ሽያጭ መካና ሆኑን ተናግረል የጤና ተቋማትና ሆስፒታሎች የበጀት ጥረት ያጋጥማቸው የሚችል ቢሆንም የመድኃኒት ግባቶችን ለጤና ተቋማት በዱቤ ሽያጭ ካቀረቡ በኋላ የማይመለስበት ሁኔታ አስቸጋሪ መሆኑን የኮሚኒኬሽን ዳይሬክተሩ ተናግረዋል የመድኃኒት የዱቤ ሽያጭ ገንዘብ በወቅቱ አለመመለሱን ተከትሎ አገልግሎቱ በፋይናንስ ራሱን እንዳይችል ና በተቋሙ ላይ የገንዘብ ጥረት እንዲከሰት የገንዘብ የመድኃኒት የመግዛት አቅም እንዲቀንስ እንዲሁም ደግሞ መድኃኒት ለመግዛት እንዲቸገሩ መዳረጋቸውን ገልጸዋል የዱቤ ሽያጭ መስጠት የስልጣኔ መገለጫ ነው ያሉት የኮሚኒኬሽን ዳይሬክተሩ የመድኃኒት ግባት የዱቤ ሽያጭ ገንዘብ ሳይከፍሉ እስከ አምስት ዓመት የሚቆዩበት ሁኔታ በመኖሩ ለአገልግሎቱ አስቸጋሪ ሆኗል ተብሏል ለጤና ተቋማት የሚሰጡ ነጻ የመድኃኒት ግባቶች በዱቤ ሽያጭ ውስጥ እንደማይካተት ተመላክቷል የጤና ተቋማት ብድሮችን ቃል በገብበት ቀን የማይከፍሉ ከሆነና የኢትዮጵያ መድኃኒት አቅራቢ አገልግሎት መድኃኒቶችን በወቅቱ የማያቀርቡ ከሆነ በውሉ ተጠያቂ የሚሆንበት ሁኔታ ለመባሉን ኢትዮፌም ዘግቧል ተመልካቾቻችን የሰዓቱ የቢዝነስ ዘገባዎች የተከታተላችሁ ይመስል ነበር አብራችን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ምሽት የተወዳጁ ተመልካቾቻችን ለሰዓቱ ያጠናቅር ነው የአውደ ዜና መረጃችን ይህንን ይመስል ነበር አብራችሁን ስለነበራችሁ ምስጋናችን ከልብ ነው በያላችሁበት መልካምሽት